ኢትዮጵያ ስትነካ በጣም ውስጤ ይሰማኛል። በውስጤ በጣም ውስጤ ነው የሚሰማው ኢትዮጵያ ስትነካ። በዚህም እንደዚህ ሆኜም ቢቀበሉኝ አሁንም ዝግጁ ነኝ ለሀገሬ ለመታገል። ሳለቃ ተስፋዬ ታረቀኝ ይባላለሁ። የሰሜን ዕዝ 21ኛ ጉና የቀድሞ ሰራዊት ነኝ። መከላከያ ሰራዊት የሚታወቀው ከህዝብ ጎን መሆኑ ነው። እኛ ለህዝቡ የፈረሰውን ቤት እየገነባን የህዝቡ እርስ ደርስ እያጨደን ከህዝቡ ጎን እየሆንን አመት በዓል ሲሆን የህዝቡ የሆነ ስራ ሲኖረን ህዝቡ ጎን ሆነን እያገዘን ቤት ሲታደስ ትምህርት ቤቶችን የህፃናቶችን ትምህርት ቤትን አግዘን እየሰራን የነበረ ነው። ይሄ ነው ለምን የህዝብ ልጅ ስለሆነን ከህዝብ ደጀን ነው መሆን አለብን። ህዝብን በብዙ ነገር ሲደግፍ ነው የነበርኩት። በዚህም እንደዚህ ሆኜም ቢቀበሉኝ አሁንም ዝግጁ ነኝ ለሀገሬ ለመታገል። ማለትም ለህዝብ ስለሚታገል ለባንዲራዬ ስለሚታገል፣ ባንዲራ ሳይኖር እኔ አልኖርም፣ አገር ሳትኖር እኔ አልኖርም። አገር ካለች እኔም አለው፣ ሌላ የሚወለደው ትውልድም አለ፣ አገርቷም ትቀጥላለች፣ እኛም እንኖራለን። ኢትዮጵያ ሀገራችን እስከሆነች ድረስ ለሀገራችን መከላከያ ሰራዊት የሚያስደስተኝ ለዛ ነው። የታገልኩትም ለዛ ነው። መከላከያ ሲወርቅም ለኢትዮጵያ ነው የሚሞተው፣ ሲሞትም ለኢትዮጵያ ነው፣ ሲታገልም ለኢትዮጵያ ነው። ለዓላማ ነው የሚታገለው። ዓላማውም አንድና አንድ ነው፣ አገር። አገር ሲኖር እሱም ይኖራል፣ ህዝብም እናትም ልጅም ኢትዮጵያም ትኖራለች። ህዝቡ ላይ የሚደርሰውን ነገር ሁሉ ለመከላከል ዝግጁ ነው። ለህዝቡ የደረሰው ነገር ህዝቡ ላይ የሚደረገውን ጫና ሁሉ ስለሚሞት እስከ ህይወት ስለሚከፍል ህዝቡ ላይ የሚደርሰው ነገር እርምጃ ለመውሰድ መከላከያ ወደኋላ አይልም። ኢትዮጵያ ስትነካ በጣም ውስጤ ይሰማኛል። በጣም ውስጤ ነው የሚሰማው። ኢትዮጵያ ስትነካ በጣም ያመኛል። ኢትዮጵያ ሀገሬ ስትነካ ያመኛል። ያሳዝናል በጣም እንደዚህ ስንሆን። መከላከያ ሰራዊት ማለት ለእናቱ የሚሞት ለባንዲራው ለሀገሩ የሚሞት አንድ ወራጭ ሩጫው ሮጦ ሲመጣ ወራጩን አይተን ከአይናችን እንባ የሚተናነቀው ምን ነው? ወራጩ አሸንፎ ስለመጣ ብቻ አይደለም፣ ባንዲራችን በዓለም ከፍ ስለሚያደርግ መከላከያ ሰራዊት የሚባል የሆነ ሀገር ህዝባችን ሀገራችን ሲወር ከራሱ ከህዝቡ ቀድሞ እሱ ስለሚሞት የህዝብ ልጅ ነውና ለህዝቡ ሲል ቀድሚያ ህይወቱን ስለሚያስረክብ አይቆጨኝም፣ ደስተኛ ነኝ። እንኳን ለሀገር የወደኩት